የጌታ ሰላም ለእናንተ ይሁን። የጌታ ቤተሰቦች እንዴት ናቸው? ዛሬ የምናየው የእግዚአብሔር ሐሳብ ሰይጣን በብዛት የሚጠቀምባት የጦር ዕቃ እንላለን። በነገራችን ላይ ሰይጣን በዚህ አዲስ ኪዳን የጦር ዕቃ የሚባል ነገር የለውም ስላችሁ፣ ቆሎሴ 2 12 15 የቆሎሴ ማህበር ሰይጣን ይሉ ስለነበር እንዴት ባዶ እንዳደረገው በሲኦል ነግሯቸዋል። እዛ ማንበብ እንችላለን። ራሱ ጌታ ኢየሱስ ሉቃስ 11 20 እስከ 21 ኃያል አለ ከሱ ሌላ ብልጥ ወይም ደግሞ በጣም ኃይለኛ ሲመጣ ግን ያስረዋል ብሎ ተናግረዋል። ታስረዋል፣ ተጨርሰዋል። ይህን ስላችሁ ከንቱ ሆነዋል። ይሄ ካታርጆ ነው የሚለው ቆሎሴ 2 12 እስከ 15 ያለው ካታርጆ ነው ያለው። ካታርጆ ማለት ሂ ሜድ ሂም ዚሮ ነው ያደረገው። ጀስት ሂ ሜድ ሂም ፓራላይዝ ይላል። ፓራላይዝ ያደረገው ሂ ሜድ ዝም ኢንአክቲቭ ይላል። ከስራ ውጭ ያደረገው ነው የሚለው ፓራላይዝ ያደረገው። አሁን እሱ የሚሰራባት በአዲስ ኪዳን 6000 ዓመት በዚች ምድር የተጠቀመባት ነች። የስድስት ሺህ ዓመት ልምድ ያላት አሰራር ነች። እሷ ደግሞ ማታለለች። ማታለል የሱ ስራ ነው። በሰማይ ሲሶ ዋን ኦቨር ስሪ ኤንጅልስ አታሎ ነው እስካሁን ወደ ጨለማ ያስገባቸው። ይሁዳ 1:6 ካያችሁት በጨለማ ታስረዋል። ሁለተኛ ጴጥሮስ 2:4 ካያችሁት ታስሯታል፣ ታስረዋላሉ። በዚህ በምድር ላይ ሲመላለስ ሰይጣን እግዚአብሔር መንግስት ላይ አዳምና ሔዋን በሚመራቱ ራሱ ያፈረሳት ወይም ደግሞ የሰው ዘር ወደ መርገምና ኃጢአት ያስገባው ማታለል ተጠቆመ ነው። ምን ማለት ነው ማታለል ማለት? ግን አታሎ ማለት ምን ማለት ነው? እዛ ላይ ስታዩት ባይዘ አዳም አልተታለለም፣ ሆን ብሎ ነው ያደረገው። የተታለለችው ሔዋን ነች። አንዳንድ ጊዜ ባሎች ሲናገር እንደሱ ነው የምንለው አይደል? እናንተ እኮ ናችሁ ወደዚህ ጉድ ያስገባችሁ። ለሴት ማለት ነው። ሴት አይደለችም፣ ሴት ተታለለች እንጂ። ተታለለች ስላችሁ ደሲቭ አደረጋት። አዳም ግን ሆን ብሎ ነው። እንደገና ደግሞ ፈርስት ሃንድ የመጀመሪያ ቃል የመጣለት ለሔዋን አይደለም ለአዳም ነው። ወደ መልእክት ሊመጣ ግን ተታለለ ማለት ምን ማለት ነው? ሮንግ ኢንፎርሜሽን ተሰጠ። ለምሳሌ ያዕቆብን አታለለው ለኢሳቅ። ሲያታለለው ምንቶ አንተ ኤሳው ነው ወይ ስለው ኤሳው አይደለሁም፣ ጌጋ ኢንፎርሜሽን ሰጠው፣ ኤሳው የለም፣ እኔ ኤሳው ነኝ፣ ያዕቆብ አይደለህም አለው አይደል? አታለለዋል። አታለለው ማታለል ማለት ሮንግ ኢንፎርሜሽን፣ የተሳሳተ ኢንፎርሜሽን መስጠት ማለት ነው። ለማን ነው የምታታልለው? ብዙ ጊዜ ላላወቀ ሰው። በሀገራችን አንድ አነጋገር አለ፣ እንግዳ ሞኝ ነው ይባላል። ሞኝ ነው ሲባል እንግዳ ምን ማለት ነው? ሞኝ ስላች ሰው ቃላቶች ማለት አያውቅም። ስለዚህ በዚህ መሄድ ትችላለህ፣ በዚህ መሄድ ትችላለህ ስለው አዎ ነው የሚለው። እንዲህ በዚህ አይደለም አይልህም። ፋክት በዘመናችን ዘመኑ ሰልጥነዋል፣ ጂፒኤስ ምናምን አይቶ መናገር ይችላል። ግን ትክክለኛ አድረሱ ያገር ሰው ነው የሚነግረው። ሊያታልለውም ይችላል ማለት ነው። እዚህ ቦታ ላይ ሰይጣን እንዴት ነው የሚያታልለው ካላችሁ፣ ለሔዋን ያታለላት ማታለል ምን ነበር? እግዚአብሔር የተናገረውን ነገር ትቶ እንዲህ ነው ብሎዋል ብሎ ሬግ ሌላ ኢንፎርሜሽን ነው የሰጣት። በሱ ነው የጠፋች። ከዘመናት በኋል ሐዋርያ ጳውሎስ ለእኛ እንዲህ ብሎ ይመክረናል፣ ሁለተኛ ቆሮንቶስ 11 እስከ 3 አሁንም ሔዋን እንዳታለላት እናንተም እንዳያታልላችሁ እፈራለሁ። እንዴት ነው ያታለላት ካልን፣ አንድ መንገዱ ሮንግ ኢንፎርሜሽን ማለት ነው። ዛሬ እየሰማችሁን ያላችሁ ወገኖች በጤንነት ውስጥ ሳትኖር ወይም ደግሞ እግዚአብሔር አምላክ ልጁን በመስቀል ላይ ጠርቆ እናንተን የእናንተን ነገር እኛና የእኛን ነገር በሽታው እዛ አስቀምጠዋል፣ ተፈውሰናል። ሰይጣን ምናልባት ዛሬ ካለው በሽታ ከሚመጣው በሽታ በአካላችሁ ከሚታየው የበሽታ ስሜቶች የተነሳ አንተ በሽተኛ ነህ ሊል ይችላል። ዊች ኢዝ ሮንግ ኢንፎርሜሽን። መነሻ አለው እንደዚህ ብለው አዎ የበሽታ ስሜት ይሰማኛል ተፈውሰሃል የሚል ነው ማምነው። ትክክለኛ ኢንፎርሜሽን እሱ ነው ማለት አለባቸው። ምናልባት ሰማይ ላይ ኤፌሶን 1:4 ሞገስ አግኝተህ እያለ ሰማይ ተቀብለው እያለ አንተን የቀጠረህ እንደ ሰራተኛ ባልሽ፣ ሚስትህ፣ ልጆችህ፣ አብሮ አደግ ከአንተ ጋር የሚያገለግሉ ምእመን፣ አህዛብ ምናምን የጥላቻ ምልክት ሲያሳዩ አንተ የተጠላህ የተጣልክ ሰው ነው ሊል ይችላል። ሮንግ ኢንፎርሜሽን ነው፣ እያታለለ ነው። ሰማይ ወዶኛል፣ በሰማይ የተወደድኩ ሰው ነኝ፣ ሞገስ ያለኝ ሰው ነኝ ብለህ መመለስ አለብህ። ምናልባት እግዚአብሔር ምሕረት አድርጎ እያለ ይቅር ብሎ እያለ እግዚአብሔር በምሕረት ዓይኑ ተቀብሎ እያለ ገና እግዚአብሔር እየተከታተልህ ነው፣ ያንተ ጉድ መጨረሻው ሊቀጣህ ነው ብሎ ሊያስፈራራ ይችላል። አንደኛ ዮሐንስ 4:18 መልስለት፣ ተፈቀር ያለው የተወደድኩ ሰው ነኝ ብሎ እዚ ሊያታልልህ ግን ይችላል። በዛ ወደ ክስ ፍርሃት ገብተህ ልጠፋ ይችላለህ። ሌላ እግዚአብሔር በአንደኛ ጴጥሮስ 1:5 ማቴዎስ 28 ደግሞ ከ18 እስከ 20 እስከ መጨረሻ ዘመን ካንተ ጋር አለው ብሎ እያለ ምናልባት አንዳንድ ጊዜ ይህ ነው
የእግዚአብሔር ህሉና ይጠፋብህ ሆኖ የሚመስል ነገር አለ። ወይም ደግሞ አንዳንድ ጊዜ ተደጋጋም ግራ መጋባት ውስጥ ትገባ፣ እግዚአብሔር እንዲህ የታለ ምትልበት ሰዓት ሰይጣን መጥቶ የለም እኮ ከመጀመሪያም ከአንተ ጋር የለም ስል አትመኑ። ፎርጅድ ቮይስ ነው ይሄ፣ ትክክለኛው ከአንተ ጋር ነው የሚል ቃል ነው። ሊያታልህ ይችላል በዚህ መጥቶ። ስለዚህ እንዴት ነው ማታለል ስራው የሚሰራው ለሚለው ቃል ከቃሉ ውጭ ከሀሳቡ ውጭ ሌላ ተመሳሳይ ሲመጣ ደግሞ መንገድ ፈልጎ እንዲህ በሚያሰኝ ነገር ስትገኙ ጠላት ሊሞክራቸው ሊፈትናቸው ይችላል። ፎርጅድ ነው፣ ደሲቨር ነው፣ አታላይ ነው። አትስሙት፣ ቃሉ ነው ትክክለኛ ኢንፎርሜሽን። ሻሎም። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት። ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።